ሰላም ሰላም እንዴት ናችሁ? ዛሬ ደግሞ በዚህ ክፍል ቤዚክ ኢኮኖሚ ኩዌስችን የሚለውን እንመለከታለን ማለት ነው። በዚህም ምን አይነት የኢኮኖሚ ጥያቄዎች ይነሳሉ የሚለውን እንመለከታለን። እነዚህ ኢኮኖሚ ኩዌስችን የምንላቸው በአንድ ፕሮዳክሽን ሲስተም ወይንም ደግሞ በአንድ የምርት ሁኔታ ላይ ወይንም ደግሞ አንድ ኢንተርፕሬነር አንድን ነገር ፕሮዲውስ ሲያደርግ የሚነሳበት ጥያቄ ወይንም ደግሞ የሚፈጠርበት ጥያቄ ነው ማለት ነው። እነዚህ ጥያቄዎች እንግዲህ እንዴት ነው የሚከሰቱት የሚለውን ቀድመን ስንመለከት ስኬር ሪሶርስ የምንላቸው ወይንም ደግሞ ሊሚትድ የሆኑ ሪሶርስ ምክንያት እነዚህ ኢኮኖሚክ ኩዌስችኖች በአንድ ፕሮዳክሽን ሲስተም ላይ ይፈጠራል ማለት ነው። ወደ ጥናታችን ስንመለስ ደግሞ ቤዚክ ኢኮኖሚክ ኩዌስችን ፌስድ ኦር ኢኮኖሚክ ፕሮብሌም ፌስድ ባይ አን ኢኮኖሚክ ሲስተም ዲዩ ቱ ዘ ስካርሲቲ ኦፍ ዘ ሪሶርስ አር ናውን አስ ኤ ቤዚክ ኢኮኖሚክ ፕሮብሌም የሚባሉ ናቸው ማለት ነው። በዚህም ምንድነው ኢኮኖሚክ ፕሮብሌም ፌስድ የሚደረግ ወይንም ደግሞ አንድ ፕሮዳክሽን ካምፓኒ የሚነሳበት ወይንም ደግሞ የሚፈጠርበት ጥያቄን ቤዚክ ኢኮኖሚክ ፕሮብሌም ብለን እንጠራቸዋለን ማለት ነው። የመጀመሪያው ኩዌሽን ወይንም ደግሞ ኢኮኖሚክ ቤዚክ ኩዌሽን የምንለው ዋት ዩ ፕሮዲውስ ነው። እንግዲህ ወደ ምርት ከመግባታችን በፊት የአንድ ምርት ሀሳብ ካለን ይሄ ጥያቄ ቀድሞ ይነሳል ማለት ነው። ዋት ቱ ፕሮዲውስ የሚል ይሄ ምን ማለት ነው? እንዴት ወይንም ደግሞ ምን ላምርት የሚል ጥያቄ አይነት ነው። ይሄ ምንድነው? ኢት ኢዝ ዘ ፕሮብሌም ኦልሶ ናውን አስ ዘ ፕሮብሌም ኦፍ አሎኬሽን ኦፍ ሪሶርስ ነው። ያለንን ሪሶርስ ወይንም ደግሞ ግብአትን ምን ላይ ማዋል እንዳለብን የሚነሳብን ጥያቄ ዋት ቱ ፕሮዲውስ ብለን እንጠራለን ማለት ነው። ኢት ኢምፕላይዝ ዛት ኤቭሪ ኢኮኖሚክ መስት ዲሳይድ ዊች ጉድስ ኤንድ ኢን ዋት ኳንቲቲስ አር ቱ ቢ ፕሮዲውስ። ምንድነው ይሄ ጥያቄ በውስጡ የያዘው ሁለት ሀሳብ ወይንም ደግሞ ሁለት ጥያቄዎችን ነው። ይሄ ምንድነው? ምን ማምረት እንዳለብን የምንረዳበት ወይንም ደግሞ የምንወስንበት ነው። እንዲሁም ደግሞ በምን አይነት መጠን ማምረት እንዳለብን አንድን ምርት ባለን ሪሶርስ ተጠቅመን ማለት ነው። የሚያስረዳን ወይንም ደግሞ የሚነሳብን የጥያቄ አይነት ነው። ይሄኛው እንደዚህ ከተመለከትን ወደሚቀጥለው ስንመጣ ደግሞ ሃው ቱ ፕሮዲውስ የሚል ሁለተኛ ጥያቄ ነው። ይህ ጥያቄ ዲስ ፕሮብሌም ኢዝ ኦልሶ ናውን አስ ዘ ፕሮብሌም ኦፍ ቾይስ ኦፍ ኤ ቴክኒክ። ይህ እንዴት እናምርት ወይንም ደግሞ እንዴት ላምርት የሚለው ጥያቄ የሚነሳብን እንግዲህ ከላይ ዋት ቱ ፕሮዲውስ ለሚለው መልስ ይሄንን እናመርታለን በዚህ መጠን እናመርታለን ብለን ከወሰንን በኋላ ሃው ቱ ፕሮዲውስ የሚለው ጋር ስንመጣ ደግሞ በእጅ ነው ወይስ በሰው ጉልበት ማለት ነው። አሊያም ደግሞ በማሽን ነው መመረት ያለበት የቴክኒክ ምርጫ ነው ማለት ነው። ይሄኛው ሃው ቱ ፕሮዲውስ የሚለው ጥያቄ ኢት ኢዝ ኤ ቾይስ ቢትዊን ኦልተርኔቲቭ ሜቶድ ኦር ቴክኒክስ ላበር ኢንቴንሲቭ ነው ካፒታል ኢንቴንሲቭ የሚል ነው። ላበር ኢንቴንሲቭ የምንለው ደግሞ ምንድነው? ከካፒታል ወይንም ደግሞ ከማሽን ይልቅ ላብን ወይንም ደግሞ የሰው ጉልበትን በብዛት መጠቀም ላበር ኢንቴንሲቭ ይባላል። ካፒታል ኢንቴንሲቭ የምንለው ደግሞ ከሰው ላብ ወይንም ደግሞ ጉልበት በላይ ካፒታል ወይንም ደግሞ እነዚህ ማሽነሪዎችን በአብዝቶ ማጠቀምን ካፒታል ኢንቴንሲቭ ብለን እንወስናለን ማለት ነው። ሌላኛው እና ሶስተኛው ዋና የቤዚክ ኢኮኖሚክ ኩዌስችን የሚባለው ፎር ሁም ቱ ፕሮዲውስ እንግዲህ የምናመርተውን ነገር ለይተናል። በምን መልኩና በምን መጠን ማምረት እንዳለብን ከወሰንን በኋላ የምናመርተውስ ነገር ለማን ነው የሚመረተው? ውጪ ኤክስፖርት ነው የሚደረገው ወይስ ሀገር ውስጥ ነው ለኮንሰፕሽን የሚውለው? ሌክዠሪ ጉድ ነው ፕሮዲስ የምናደርገው ወይስ ደግሞ ኢንፌሪየር ጉድ የምንላቸውን ለአነስተኛ ማህበረሰብ አነስተኛ ገቢ ላላቸው ማህበረሰብ ነው የምናመርተው? አገልግሎት ወይንም ደግሞ ሰርቪስ ዲፔንድ የሆነ ነው ወይስ ፕሮፊት ላይ ዲፔንድ የሆነ ነው የሚለውን የምንረዳበት ነው ማለት ነው። ዚስ ፕሮብሌም ኢዝ ኦልሶ ናውን አዝ ዘ ፕሮብሌም ኦፍ ዲስትሪቢዩሽን ኦፍ ናሽናል ፕሮዳክትስ። ዲስትሪቢዩት የማድረግ ያመረትነውን ነገር ለማን ማከፋፈል እንዳለብንም የሚያስረዳን ጥያቄ ነው። ኢት ሪሌትስ ቱ ሃው ማቴሪያል ኦር ፕሮዳክትስ ኢዝ ቱ ቢ ዲስትሪቢዩትድ አሞንግ ዘ ሜምበርስ ኦፍ ዘ ሶሳይቲ ዊች ኢዝ አወር ፕሮዳክሽን ኢዝ ሜቢ ኦር ኢትስ ኢንፌሪየር ጉድ ኦር ደ ሌክዠሪ ጉድ ማለት ነው። ሌላኛው የዚህ ምዕራፍ
ዋናው ሀሳብ ደግሞ ኢኮኖሚክ ሲስተም ነው። እንግዲህ እነዚህን ጥያቄዎች ለመመለስ የተቋቋሙ ኦርጋናይዜሽኖች ወይንም ደግሞ ኢንስቲትዩሽኖችን ኢኮኖሚክ ሲስተም በሚለው ስር እንመለከታለን ማለት ነው። እንግዲህ ቤዚክ ኢኮኖሚክ ኩዌስችን ብለን መጀመሪያ ላይ ያነሳናቸው ሶስቱ ብቻ ሳይሆኑ በጣም ብዙ ናቸው። እነዚህ ግን እንደ መሰረታዊ ጥያቄ ስለሚነሱ ነው ሶስቱን የቀረቡት ማለት ነው በሞጁላችሁም ላይ። እንግዲህ ኢኮኖሚክ ሲስተም ስንል ዘ ዌይ ኦፍ ሶሳይቲ ትሬ ቱ አንሰር ዘ አባቭ ፋንዳሜንታል ኩዌሽን ኢን ሰመራይዝድ ባይ ዘ ኮንሴፕት ናውን አስ ኢኮኖሚክ ሲስተም። ከላይ የተነሱት ጥያቄዎች የሚመለሱት በምንድን ነው? በኢኮኖሚክ ሲስተም በሚባለው ኮንሰፕት ወይንም ደግሞ ሀሳብ ውስጥ ነው ማለት ነው። አን ኢኮኖሚክ ሲስተም ኢስ ኤ ሴት ኦፍ ኦርጋናይዜሽናል ኤንድ ኢንስቲቱሽናል አሬንጅመንትስ ስታብሊሽ ቱ አንሰር ዘ ቤዚክ ኢኮኖሚክ ኩዌስችን። ኢኮኖሚክ ሲስተም ስንል ኦርጋናይዜሽን ወይንም ደግሞ እሳቤ ወይንም ተቋማት ናቸው። እነዚህ ተቋማት የተቋቋሙት ለምንድን ነው? ቤዚክ ኢኮኖሚክ ኩዌስችን ብለን ቅድም ያነሳናቸውን ሀሳቦች ለመመለስ የሚያስችሉን የኢኮኖሚክ ሲስተም ወይንም ደግሞ ኦርጋናይዜሽን ብለን እንጠራቸዋለን ማለት ነው። እነዚህ ኦርጋናይዜሽኖች ካፒታሊስት ኮማንድ ኤንድ ሚክስድ ኢኮኖሚ ተብሎ ይጠራሉ። አንዳንዴ ሶስትን ይጠቅሳል ማለት ነው ሞጁላችሁ። አንዳንድ ሞጁሎች ደግሞ ወይንም መጽሐፍቶች ወደ አራት ይጠቅሳሉ ማለት ነው። በመሰረቱ እዚህ ጋር የምንመለከተው ሶስቶቹን ነው። በሞጁላችሁም ላይ የተነሱት እነዚህ ሶስቱ ነው ማለት ነው። እነዚህ ኢኮኖሚክ ሲስተሞች በሁለት ይከፈላሉ። ፐርፌክት ኮምፒቴቲቭ ኤንድ ኢምፐርፌክት ኮምፒቴቲቭ የሚባሉ ናቸው። እነሱም በኋላ ላይ እንመለከታቸዋለን። አሁን ላይ ግን እነዚህን ፒውር ማርኬት ኢኮኖሚ የምንለው ወይንም ደግሞ ፒውር ካፒታሊዝም የምንለው ፍሪ ማርኬት ኢኮኖሚ ማለት እንዲሁም ደግሞ ፒውር ሶሻሊዝም የምንለው ኮማንድ ማርኬት ኢኮኖሚክ ሲስተም እንዲሁም ደግሞ ሚክስድ ኢኮኖሚክ ሲስተም የምንለው የካፒታሊዝምም እንዲሁም ደግሞ የኮማንድንም ባህሪ አጠቃሎ የያዘ ይሆናል ማለት ነው። እነሱንም አንድ በአንድ አጠር አጠር አድርገን እንመለከታለን ማለት ነው። በመጀመሪያ ላይ ካፒታል ኢኮኖሚ ሲስተም የሚለውን ስንመለከት ዚስ ኢኮኖሚክ ኢዝ ኦልሶ ኮልድ ፍሪ ማርኬት ኢኮኖሚ ኦር ማርኬት ሲስተም ኦር ሌዚስ ፋየር ተብሎ ይጠራል ማለት ነው። እንግዲህ በሌላኛው ስሙ ካፒታል ኢኮኖሚ ስንል ፒውር ካፒታል ኢኮኖሚ ማለት ነው። ፍሪ ማርኬት ኢኮኖሚ ተብሎ ይጠራል ማለት ነው። ኢን ዚስ ኢኮኖሚክ ሲስተም ኦል ሚንስ ኦፍ ፕሮዳክሽን አር ፕራይቬትሊ ኦውንድ ነው ኤንድ ፕሮዳክሽን ቴክ ፕሌስ አት ዘ ኢኒሺየቲቭ ኤንድ ኢንዲቪዥዋል ፕራይቬት ኢንተርፕሪነርስ ሁ ወርክ ሜንሊ ፎር ፕራይቬት ፕሮፊት ነው። እንግዲህ እነዚህ በዚህ ኢኮኖሚክ ሲስተም ውስጥ የሚመረቱ የፕሮዳክሽን ሲስተሞች ፕራይቬትሊ ኦውንድ የሆኑ ወይንም ደግሞ በግለሰብ የሚንቀሳቀሱ ናቸው። ይህ ማለት መንግስት ኢንተርቬንሽኑ ምንድነው? ሌስ ነው ማለት ነው። ላይገባበትም የሚችልበት አጋጣሚ አለ ማለት ነው። ይህ ኢኮኖሚክ ሲስተም ውስጥ ደግሞ አንድ ፍቃድ አለ። ይህም ፍቃድ ምንድነው? ፕራይቬትሊ ኦውንድ የሆኑ እንዲሁም ደግሞ የግለሰብ አካላዊ ንብረት የምንላቸው ማለት ነው። ምንድነው? ለግለሰቡ ፕሮፊት መሰረት የሆኑ ናቸው። ግለሰቡ ለፕሮፊቱ ብቻ ዲፔንድ ሆኖ ምን ያደርጋል? የተለያዩ ፕሮዳክት ኤንድ ሰርቪስን ፕሮዲውስ ያደርጋቸዋል ማለት ነው። በዚህም እነዚህ ፋክተር ኦፍ ፕሮዳክሽን የምንላቸው ፕራይቬትሊ ኦውንድ የሆኑ ናቸው። ለምሳሌ አንድ የማዕድን ለምሳሌ ወርቅ የሚያመርት እንዲሁም ደግሞ ዳይመንድን የሚያመርት ካምፓኒ ማለት ነው ምን ያደርጋል? ንጥረ ነገሮቹን ኦውን አድርጎት ራሱ ይቆጣጠራል፣ እንደፈለገ ያደርገዋል ማለት ነው። በዚህም ለራሱ ጥቅም ካዋለ ወደ ራሱ ፋብሪካ የሚወስደው ከሆነ ያንን እዛ አካባቢ ላይ ኦውንድ አድርጎ ከልሎት ከዛ ወስዶ ቆፍሮ ወስዶ ፕሮዲውስ ካደረገ በኋላ የሚሸጠው ከሆነ ፕራይቬትሊ ኦውንድ ነው። ሚንስ ኦፍ ፕሮዳክሽን ወይም ደግሞ እነዚህ ኢንፑታችን ምንድነው? ኦውንድ የሆኑት በፕራይቬትሊ ነው ማለት ነው። መንግስት የሚቆጣጠሩ ነገር የለም። ሴንትራል ፕላነር የምንላቸው የመንግስት አካላትም እዚህ ላይ ቁጥጥራቸው የለም ማለት ነው። ፕሮዳክሽን ኢኒሺዬቲቭ ወይንም ደግሞ ኢንዲቪዥዋል ፕራይቬት ኢንተርፕሬነር ላይ አፕላይ ይደረጋል ማለት ነው። የግለሰብ የሚንቀሳቀስ የኢኮኖሚ ሲስተም አይነት ነው ማለት ነው። እንግዲህ ሜንሊ ዲስ ኢኮኖሚክ ኦር ፒውር ካፒታሊዝም ኢኮኖሚ ፍሪ ማርኬት ኢኮኖሚክ ሲስተም ካን ቢ ካራክተራይዝድ ባይ ዘ ራይት ቱ ፕራይቬት ፕሮፐርቲ ምንድነው? የግለሰብ ነት መብት ወይንም ደግሞ የባለቤትነት መብት የምንለው እዚህ ጋር የተከበረ ነው ማለት ነው። ባለቤቱ እንደፈለገ ያደርጋል። ፕራይቬትሊ ኦውንድ የተደረጉ ስለሆኑ እነዚህ ሚንስ ኦፍ ፕሮዳክሽን ወይንም ደግሞ ኢንፑቶቹ ማለት ነው። ፍሪደም ኦፍ ቾይስ ባይ ኮንሱመር አለ። ምክንያቱም ምንድነው?
እዚህ ጋር መንግስት ኢንተርቬንሽን የሚያደርገው ነገር የለም። ዋጋም ኮንትሮል የሚያደርግበት አጋጣሚ አይኖርም ማለት ነው። በዚህም ኮንሱመሮቹ የፈለጉትን ነገር መጠቀም ይችላሉ። እነዚህ ተጠቃሚ የምንላቸው የፈለጉት እቃ መጠቀም ይችላሉ። እንዲሁም ደግሞ በፈለጉበት ዋጋ ደስ ባላቸው ዋጋ ከፕራይቬት ኦነሩ ጋር ተስማምተው ይጠቀማሉ ማለት ነው። እነዚህ ፕራይቬት ኦነር የምንላቸው ለምሳሌ ፕራይቬት ፊርም የሆኑ በዚህ ኢኮኖሚክ ሲስተም ላይ አፕላይ የሚደረጉ ማለት ነው። ፕሮፊት ሞቲቭ ናቸው። ለግል ጥቅማቸው ነው ሞቲቭ የሚሆኑት ወይንም ደግሞ የሚሰሩት ማለት ነው። ኮምፒቲሽን ይኖራል። ኮምፒቲሽን ቢትዊን እነዚህ የፕራይቬት ኦውነሮቹ ምንድነው ኮምፒቲት ያደርጋሉ ማለት ነው። ፕራይስ መካኒዝም አለ። ማይነር ሮል ኦፍ ገቨርንመንት እንግዲህ መጀመሪያ ላይ እንዳልኳችሁ መንግስት ጣልቃ ገብነቱ ምን ያለ ነው? አነስ ያለ ነው። ሰልፍ ኢንተረስት ነው። ሁሉም ለራሱ ፍላጎት ነው። ኮንሱመሩም ለራሱ ፍላጎት ኮንሱም ለማድረግ እንዲሁም ደግሞ ፕራይቬቱም ምንድነው ፕሮፊቱን ማክሲማይዝ ለማድረግ ኮንሱመሩም ደግሞ ማክሲማይዝ ዜር ዩቲሊቲ ኦር ሳቲስፋክሽን ባይ ኮንሱሚንግ ዜር ጉድ ማለት ነው። እንግዲሁም ኢኒኳሊቲ ኦፍ ኢንካምም የሚታይበት ነው። የተለያዩ ኦነሮች ለምሳሌ አንድ ግለሰብ ወይንም ደግሞ አንድ ፋብሪካ ባለቤት ሁሉንም ነገር የሚቆጣጠር ከሆነ እሱ ምንድነው የሚሆነው? በኢንካሙ ሌቭሉ ሃይ ይሆንና ከታች ያሉት ደግሞ ኦውን ያላደረጉት እንዲሁም ደግሞ ኮንሱመር ብቻ ሚናን የሚጫወቱ ደግሞ ኢንካም ሌቭላቸው ዝቅ ያለ ነው። በዚህ ምክንያት ምንድነው ኢኒኳሊቲ ኦፍ ኢንካም ኤክስፕረስ ያደርገዋል ማለት ነው። ይሄንን ፒውር ካፒታሊዝም ኢኮኖሚክ ሲስተምን ማለት ነው። ኤግዚስተንሲ ኦፍ ኔጌቲቭ ኤክስተርናላይቲዎች አሉ። እነዚህ ብዙ ጊዜ ምንድን ናቸው? የተለያዩ ጫናዎች ሊደርሱበት ይችላል ማለት ነው። በኮምፒቲሽን ምክንያት ራሱ ምንድነው የአንዱ ኦውነር በሌላኛው ሊቀማ ይችላል ማለት ነው። ይሄኛው ኤግዚስተንሲ ኦፍ ኔጌቲቭ ኤክስተርናሊቲ እንዲፈጠር ያደርጋል ማለት ነው። እንግዲህ ወደ አድቫንቴጅ ኦፍ ካፒታሊዝም ኢኮኖሚ ወይም ደግሞ ፍሪ ማርኬት ኢኮኖሚን ስንመለከት ፍሌክሲብል ኦር አዳፕቲቭ ነው። ኢት ኢዝ ሰክሰስፉሊ አዳፕት ኢትሰልፍ ቱ ቼንጂንግ ኢንቫይሮንመንት ምንድነው? ለምሳሌ አንድ ፋብሪካ ባለቤት ዛሬ ለስላሳ የሚያመርት ከሆነ ነገ በፈለገ ሰዓት አቁሞት ወደ ውሃ ምርት መግባት ይችላል። እንዲሁም ደግሞ የሳሙና ምርት ላይ መሳተፍ ይችላል። በዚህ ምንድነው እንደፈለገ ማድረግ ይችላል። ኢኮኖሚክ ሲስተሙን ማለት ነው። ራሱ የያዘውን ፕሮዲውስ የሚያደርጋቸውን ነገሮች ውሃ ለምሳሌ ለለስላሳ ሲጠቀም ከነበረ ፒውርሊ ምን ያደርጋል? ውሃ ምርት ላይ መሳተፍ ይችላል ማለት ነው። በዚህም ፍሌክሲብል እና አዳፕቲቭ የሆነ ኢኮኖሚክ ሲስተም ተብሎ ይጠራል ማለት ነው። ዲሴንትራላይዜሽን ኦፍ ኢኮኖሚክ ፓወር ማርኬት ሜካኒዝም ወርክ አስ ዲሴንትራላይዚንግ ፎርስ አጌንስት ዘ ኮንሰንትሬሽን ኦፍ ኢኮኖሚክ ፓወር ነው። ምንድነው ይሄኛው? ማርኬት ሜካኒዝሙ ሴንትራላይዝ የሆነ ፎርስ አጌንስት እንዳይኖር ያደርጋል ማለት ነው። በዚህም ኮንሰንትሬሽን ኦፍ ኢኮኖሚክ ፓወሩ ምንድነው ሃይ ነው በዚህ ኢኮኖሚክ ሲስተም ውስጥ ማለት ነው። ሌላኛው ኢንክሪዝ ኢን ፔር ካፒታል ኢንካም ኢን ስታንዳርድ ኦፍ ሊቪንግ ምንድነው ይሄኛው? ራፒድ ግሮውዝ ኢን ሌቭል ኦፍ ፕሮዳክሽን ኤንድ ኢንካም ሊድስ ቱ ሃየር ፔር ካፒታል ኢንካም ኤንድ ስታንደርድስ ኦፍ ሊቪንግ ነው። ምንድነው? ኢንካማችን ፍላክቱዌት ያደርጋል። ለምሳሌ በሆነ ሰዓት ላይ ኢንክሪዝ ያደርጋል ኦቨር ማለት ነው። ኤክስትሪምሊ ኢንክሪዝ ያደርጋል እንዲሁም ደግሞ ኤክስትሪምሊ ምን ሪዲዩስ ይሆናል። በዚህም ምንድነው ይህ ካፒታል ኢኮኖሚ አፕላይ ካደረግን በሚገባ አፕላይ የምናደርግ ከሆነ ምንድነው ገቢያችንን ኢንክሪዝ ያደርጋል። በዚህም ደግሞ ስታንዳርድ ኦፍ ሊቪንግ ወይንም ደግሞ የኑሮ ሁኔታችንን ምን ያደርጋል? የሚያሻሽል አይነት ነው ማለት ነው። ኒው ታይፕ ኦፍ ኮንሱመር ጉድ ነው። ይሄ ምንድነው? ለምሳሌ አንድ ፋብሪካ ዛሬ ላይ የሚያመርተው ነገር ገቢው ኢንክሪዝ የሚሆን ከሆነ ስታንዳርድ ኦፍ ሊቪንግ ኦፍ ዛት ፕሮዲውሰር ኢንክሪዝ የሚሆን ከሆነ ኒው ታይፕስ ኦፍ ኮንሱመር ጉድን ፕሮዲውስ ያደርጋል። ምክንያቱም ምንድነው ኢንካሙ ኢንክሪዝ ከሆነለት የተለያዩ ኢንተርፕሬነሮችን ወደ ኢኮኖሚክ ሲስተም ወይም ደግሞ ወደ ፋብሪካው በመቀላቀል አዲስ የሆነ ምርትን ምን ያደርጋል? ፕሮዲውስ ያደርጋል ለተጠቃሚው ማለት ነው። ግሮውዝ ኦፍ ኢንተርፕሬነርሺፕ ያደርጋል። ኢንካሙ ኢንክሪዝ የሚሆን ከሆነ ፕሮፊት ሞቲቭ እንደመሆኑ ማለት ነው። አንድ የካፒታሊስት ኢኮኖሚን የተቀበለ ፋብሪካ ወይንም ደግሞ ፕራይቬት ኦውነር
ኢኮኖሚክ ፕሮፊት ሞቲቭ የሆነ ስለሚሆን ምንድነው ኢንካሙ ኢንክሪዝ ካለ ወይንም ደግሞ ስታንዳርድ ኦፍ ሊቪንጉ ኢንክሪዝ ካለ የሚቀጥራቸውን ኒው ታይፕ ኦፍ ኮንሱመር ጉዶችን ፕሮዲውስ ለማድረግ የሚቀጥራቸው ኢንተርፕሪነሮች ምን ይሆናሉ? ኢንክሪዝ ይሆናሉ ማለት ነው። በዚህም ግሮዝ ኦፍ ኢንተርፕሪነርሺፕ የሚለውን በዚህ ጋር እንመለከታለን። ኦፕቲማም ዩቲላይዜሽን ኦፍ ፕሮዳክቲቭ ሪሶርስ ነው። ምንድን ነው ያላቸውን ነገሮች በተገቢው የመጠቀም ሁኔታ ይታያል ማለት ነው። በዚህ በካፒታል ኢኮኖሚ ወይንም ደግሞ ፍሪ ማርኬት ኢኮኖሚ ሲስተም ውስጥ ማለት ነው። ፉል ዩቲላይዜሽን ኦፍ ደ ፕሮዳክቲቭ ሪሶርስ ኢዝ ፖሲብል ዲው ቱ ኢኖቬሽን ኤንድ ቴክኖሎጂ ፕሮግረስ። ግሮዝ ኦፍ ኢንተርፕሪነርሺፕ የሚኖር ከሆነ ኒው ታይፕስ ኦፍ ኮንሱመር ጉድ ፕሮዲስ የሚሆን ከሆነ ለምሳሌ ዛሬ ላይ የምናመርታቸውን ምርቶች ተረፈ ምርቶቹን ምን ማድረግ ከቻል እንደገና ለሌላ ምርት መጠቀም የምንችል ከሆነ ምንድነው ያለንን ፕሮዳክቲቭ ሲስተም ኢንክሪዝ በማድረግ ኦፕቲማም ዩቲላይዜሽን ኦፍ ፕሮዳክቲቭ ሪሶርስ እንዲኖር የምንፈልጋቸውን ባለን አቅም ሙሉ ተጠቅመን ማምረት እንድንችል የሚያደርገን የኢኮኖሚክ ሲስተም አይነት ነው ማለት ነው። ይህ ካፒታሊስት ኢኮኖሚክ የሚባለው ማለት ነው። ሌላኛው ሃይ ሬት ኦፍ ካፒታል ፎርሜሽን አለ። ምንድነው አንድ ፕራይቬት ኦውንድ የሆነ ግለሰብ ወይንም ደግሞ ባለቤት ምን ይሆናል እዚህ ጋር ካፒታሉ ከሀገሪቷ ንብረት በላይ ሊሆን ይችላል ማለት ነው። ለምሳሌ የተለያዩ አትሌቶች ምንድን ናቸው አሁን ላይ አፍሪካ ውስጥ በተለያየ አካባቢ ላይ የሀገሪቷን ግማሽ ንብረት የያዙ አትሌቶች ይኖራሉ ማለት ነው። በዚህም ምንድነው ይሄኛው ካፒታሊስት ኢኮኖሚክ ሲስተም ውስጥ ተሳትፎ ማለት ነው። ይሄኛው ሃይ ሬት ኦፍ ካፒታል ፎርሜሽን ስንል ገቢያችን ምንድነው ሬቱ ከፍ ያለ ነው። በዚህም ምንድነው የሚኖረን ንብረት ፕራይቬትሊ ፕሮፐርቲ ምክንያት የምናገኘው ኢንካም ሌቭላችን ኢንክሪዝ ሲሆን የምንይዛቸው የንብረት መጠንም ምን ይሆናል? ኢንክሪዝ ይሆናል ማለት ነው። በዚህ ፓርት መጨረሻ ላይ ደግሞ ዲስአድቫንቴጅ ኦፍ ካፒታሊስት ኢኮኖሚ የሚለውን እንመልከት። እንግዲህ ካፒታሊስት ኢኮኖሚ የራሱ አድቫንቴጅ እንዳለው ሁሉ ዲስአድቫንቴጅም አለው ማለት ነው። የመጀመሪያው ኢኒኳሊቲ ኦፍ ኢንካም ነው። ኢኒኳሊቲ ኦፍ ኢንካም ስንል ካፒታሊዝም ፕሮሞት ኢኮኖሚክ ኢኒኳሊቲ ኤንድ ክሬት ሶሻል ኢምባላንስ ነው። እንግዲህ መጀመሪያ ላይ ሌላችሁ እንደሞከርኩኝ ፕራይቬትሊ ኦውንድ የሚደረጉ እነዚህ ግብአቶች ወይንም ደግሞ ፋክተር ኦፍ ፕሮዳክሽን የምንላቸው አንድ አካል ብቻ ተቆጣጥሮት ከሆነ እንዲሁም ደግሞ አንድ አካል እንደ ኮንሱመር እንደ ተጠቃሚ ብቻ አክት የሚያደርግ ከሆነ በዚህ በፕራይቬት ኦነሩ ወይንም ደግሞ በአንድ ፋብሪካ ባለቤት እና በተጠቃሚ መካከል ኢምባላንስ የሆነ ኢኒኳል የሆነ ኢንካም እንዲኖር ያደርጋል። በዚህም ኢኒኳሊቲ ኦፍ ኢንካም ይፈጠራል ማለት ነው። በዚህ በካፒታል ኢኮኖሚ አምባላንስ ኢኮኖሚክ አክቲቪቲ ነው። ምንድነው አንድ ባለሀብት የሆነ ሰው ሞር አክቲቭ በሆነ በዚህ የካፒታል ኢኮኖሚክ ሲስተም ውስጥ ሞር አክቲቭ በሆነ መልኩ ይሳተፋል። ነገር ግን ምንም እንደ ኮንሱመር አክት የሚያደርግ ግለሰብ ግን ምን ይሆናል እዚህ ጋር ለስ ነው። ምክንያቱም እሱ ተጠቃሚነትን እንጂ የሆነን ነገር ለማድረግ አቅሙ ላይኖረው ይችላል። ኢኒኳል ኦፍ ኢንካም ስለሚፈጠር ምንድነው ኢምባላንስ የሆነ ወይንም ደግሞ አምባላንስ የሆነ ኢኮኖሚክ አክቲቪቲ እንዲኖር ያደርጋል ማለት ነው። ኤክስፕሎይቴሽን ኦፍ ላበር ነው። እንግዲህ ሀብት ያላቸው አካላት ወይንም ደግሞ ባለንብረቶች ማለት ነው የደሃውን ወይንም ደግሞ የተጠቃሚውን ኮንሱመሩን የሀውስ ሆልዱን ማለት ነው ምን ያደርጋል? ላብን ያለ አግባብ ይጠቀማል። ጉልበትን ያለ አግባብ ሊጠቀም ይችላል ማለት ነው። 24 ሰዓትን አሰርቶ አነስ ያለ ገቢን መክፈል ሊችልበት የሚችል አጋጣሚ ይኖራል ማለት ነው። ኔጌቲቭ ኤክስተርናሊቲ ይኖራል። ይሄ ደግሞ አንድ ፕሮብሌም ነው። ኢን ካፒታሊዝም ኢኮኖሚክ ዌር ፕሮፊት ማክሲማይዜሽን ኢዝ ሜይን ኦብጀክቲቭ ኦፍ ፊርምስ። ምንድነው ሁልጊዜ ፕሮፊትን ብቻ የምንመለከት ከሆነ እና ሁሌ ግባችን እና ሜን ኦብጀክቲቫችን ፕሮፊት ማክሲማይዜሽን የሚሆን ከሆነ ኤክስተርናሊቲ ወይንም ደግሞ የሚደርሱብን ነገሮች የተለያዩ ነገሮች ሊሆኑ ይችላሉ። ፋብሪካዎቻችን እንቅስቃሴው ምን ላይ ሊሆን እንደሚችል አናውቅም። የምናገኘውን ገቢ ብቻ ስናይ ማለት ነው የሚል ሀሳብ አለ። በሌላ የኢኮኖሚክ ሲስተም አይነት ደግሞ ተመልሰን እንገናኛለን በሌላ ክፍል። ሰላም ቆዩን።